ከውጭ ወዳገኘነው የቢዝነስ መረጃችን እናልፋለን። ታንዛኒያ በኳታሩ የዓለም ዋንጫ ከፍተኛ መጠን ያለው የስጋ ምርት ማቅረቧ ተነግሯል። ለአንድ ወር በዘለቀው የዓለም ዋንጫ ውድድር ለታንዛኒያ ስጋ ወጪ ንግድ መልካም አጋጣሚ ሆኖም አልፏል። በህዳር ወር ብቻ ሀገሪቱ ወደ ኳታር የላከችው የስጋ መጠን 5.37 ሚሊዮን ዶላር ሲሆን በጥቅምት ወር ከነበረው 2.9 ሚሊዮን ዶላር አንጻርም የ125% ብልጫ ያለውም ነው ተብሏል። በሀገሪቱ ተከስቶ የነበረው ድርቅ በእንስሳት ሀብት ላይ ከፍተኛ ጉዳት አስከትሎም የነበረ ሲሆን በዚህ ሳቢያም በመስከረም ወር የነበረው የስጋ ወጪ ንግድ ቅናሽ የተመዘገበበት ነበር። ነገር ግን የኳታር የዓለም ዋንጫ ከፍተኛ መሻሻል እንዲያስመዘግብም ምክንያት ሆኖታል። ታዲያ ከተላከው የስጋ ምርት ውስጥም ከፍተኛውን ድርሻ የሚይዘው የፍየል ስጋ ሲሆን ከአጠቃላይ 74% ይይዛል። ወደ ሌላኛው ከውጭ ወዳገኘነው የቢዝነስ መረጃችን እናልፋለን። ኤለን መስክ የትዊተር ስራ አስፈጻሚነቱን እንደሚለቅ ገልጿል። የዓለማችን ሁለተኛው ባለጸጋ ኤለን መስክ ኩባንያው የስራ ኃላፊነቱን የሚተካ እስከተገኘ ቦታውን እንደሚለቅ ነው ያስታወቀው። መስክ ለዚህ ውሳኔው የበቃው ደግሞ በትዊተር ኃላፊነት የመቀጠልና ያለመቀጠል በተሰጠ ድምጽ ሲሆን በዚህ መሰረትም 57.7% የሚሆኑ ሰዎች መስክ ከትዊተር ኃላፊነቱ ይልቀቅ የሚል ነው። ይህንን ተከትሎም ኤለን መስክ ስራውን የሚያስኬድ ምትክ እስከተገኘ ድረስ በኃላፊነቱ እንደማይቀጥል አስታውቋል። በቅርቡ በ44 ቢሊዮን ዶላር የግሉ ያደረገው ኤለን መስክ በወሰዳቸው ውሳኔዎችም ከፍተኛ ወቀሳን እያስከተለበትም ነው የሚገኘው። በተለይም በርካታ ሰራተኞችን ማሰናበቱና እንዲሁም በትዊተር አገልግሎት ላይ ያሳለፋቸው አዳዲስ አሰራሮች በብዙ መልኩ ቅሬታን አስነስተውበታል። እንዲሁም ኤለን መስክ ትዊተርን ከገዛ ወዲህ ሀብት መጠኑም እየቀነሰ የመጣ ሲሆን በበርካቶችም ወቀሳን እያስተናገደ ይገኛል።